የሚወሰደ ነው ይታሰባል። በሁለተኛ ደረጃ እንዳንድ ምቹ ሁኔታ የምንወስደው በዚህ አመት በሁሉም ሰብሎች ላይ ያው እያየነው ያለው አንጻራዊ የሆነ የምርት ፍላጎት ወይም ደግሞ የምርት የገበያ አመችነት የተፈጠረ ስለሆነ አርሶ አደራችን ያመረተው ምርት በተመጣጣኝ ዋጋ እና በከፍተኛ ተጠቃሚነት ሊያረጋግጥለት የሚችል አመት በመሆኑ ይህኛው የሰብል ልማትን የበለጠ ለማጠናከር እንዳንድ ምቹ ሁኔታ መስሏል። የመጀመሪያው የአትክልትና ፍራፍሬ የመስኖ አጠቃቀም ሪፖርት ይሆናል ማለት ነው። የመጀመሪያው አዲስ መስኖ አፈጻጸማችን ያለበት ሁኔታ ምን ይመስላል የሚለውን ስንመለከት እንግዲህ በያዝነው ዓመት አዲስ መስኖ ልማት 1147 ሄክታር እንደወረዳ ታቅዶ 1062 ሄክታር የፈጸምንበት ዓመት ሲሆን በዚህም እንግዲህ ሁሉም ቀበሌዎቻቸው ወደ ተግባር የገቡበት ቢሆንም ግን ደግሞ ከተሰጣቸው የቀበሌ እቅድ አኳያ እቅዳቸው መፈጸም ያልቻሉ ቀበሌዎች እዚጋ የሚታየው አፈጻጸም በማለት ነው። እንግዲህ ለዚህ አፈጻጸም በየቀበሌዎቹ በኋላ እየተነሳ የቡና ችግኝ ዝግጅታችን ምን ይመስላል የሚለው ሀሳብ ይሰጥበታል ይመስላል የሚለው ቢሆንም የቀበሌ ንቅናቄው መድረክ እንዳለ ሆኖ መጨረሻ ላይ ግን የሚበራሽብን የት ላይ ነው? የመንደሩ ስልጣና ላይ ነው። እዚህ ደግሞ የተበራሸው የት ላይ ነው? ቀበሌ ላይ የሚመጣው አመራር ደጋፊ ጨምሮ ማለት ነው። ትኩረት ያንሰዋል። ከኛ ጀምሮ ትኩረት ያንሰው ቀበሌ ላይ ማለት ነው። ስለዚህ ምንድነው የት ነበረ እንደዚህ ልክ እንደ ቀበሌው ንቅናቄ መድረክ ላይ ከላይ ያለ ሰው መጥቶ የመረኮችን ወጣቶች ገብቶ ምን ላይ ናቸው? ከኛም ጀምሮ ትኩረት ያለ መስጠቶች ነበሩ። ጤፍ ላይ የጥራት ችግር በጣም ነበረበት። ስንለው አማራ ጋር ስለሆነ አይ እዩ የቆየ ከሆነ መግባት የለበት ማለት። እሺ ባራውቱ መጣ። ባራውቱ ከመጣ በኋላ ምንድነው ያደረገ? ከሻጩ ባራን ተናለና እንዲገባ ተደረገ። ከዛ በኋላ አርሶ አደሩ ያን እንዲወጣ አርሶ አደሩ አራራ ሌላ የፈለገው መውጣት ይችላል። እሱ ላይ ማህበራት እንደ ማህበራት መስራት ያለበትና ቀጣፋ አገልግሎት መስጠት መቻል ያለበት እንደኛ ቀበሌ ሲያስቸግረንም የነበረ ነበር ማለት ነው። አደረጃጅቱ ላይ ለምጣ አንዱ ምን ይሻለ ማለት እንደው መስራት ካለብን እንደው መታክዙ ማለት ነው። አንዱ የቀበሌ አመራር ይሆናል።
ደንበሪ የሆነ ስልጣን ስለሌለው ከግብርና ሲስተም እየወጣ ነው። ካርኔ ይዞ ይዞ የዝናብ ቡድን ብዛት ምን ያህል ነው? ተገበር የሚችል እቅድ ቀበሌ ላይ ተምረናል በሚንለውና ብዙ ነገር አውቀናል በሚንለው በእኛ እንኳን ሲታከለ ቀበሌ ቅርስ እናቀድ ጉድለት አለው አሁን ላይ ማለት ነው። በየጊዜው እየተማርን ያሸሻልን በየጊዜው ያቀርነ እየመጣ ነው እንኳን አርሶ አደርና ደላምስ ላይ ጉሉ ቅድ አሁን አርሶ አደር ለማሳከት የሚከብድበት ኮንዲሽን አለ። መጀመሪያ አካባቢ ማለት ነው ይጎበኛል ወይም የወረዳ አመራር ወይም የክልል አመራር ወይም የዞን አመራር መጥቶ ያየኛል በሚለው ስጋት ላይ ያለ ነው እንቅስቃሴዎችን የሚያደርገው መጀመሪያው አካባቢ ማለት ነው። በተለይ የንቅናቄ መድረክ ስንፈጥር እዛች ላይ ያለችዋል ኔክስት እየቆየ የዋዘዘ ትኩረት እየቀነሰ በተለይ በመጀመሪያው ቀን አሪፍ ሰው ከመጣለትና ያችን በባህሪው ከተመረጥሽ በኋላ ያች በሞባይል ትቀርጻለች በሆነ ነገር ትተላለፋለች የሆነ ሪፖርት ይደረጋል። ከዛ በኋላ ኔክስት ለሚመጣው ነገር ትኩረት መስጠት የለም። አጠቃቀም ችግር ሳይሆን ግባት ሙሉ በሙሉ ገስቶ ከመጠቀም ላይ ችግር አለ ምርት አማራት ለማሳደግ ማለት ነው። ያ ደግሞ ከሰው ካል ያለው የገቢ ሁኔታ አቋያ የተያዘ ሆኖ መጠቀም ያለብን ምርጥ ዘር አለ ማዳበሪያ አለ ላይም አለ ሕያው ማዳበሪያ አለ ሙሉ በሙሉ ምርት አማራት ለማምጣት ማለት ነው። እነዚህ ነገሮች ለመጠቀም ብዙ ነገሮች አሉ። በእርግጥ ይሄና ክል በኢኮኖሚ የተጎዳ ነው እንዳልነው በተለያየ ነገር ሲያረግ ላይዋለን ገንዘብ በኪሱ ዞ ማለት ነው። ገንዘብ የማውጣት ልምዱ አላሳ ስለሆነ በዛ አካባቢ የድረስ ያረግብናል። ስልጣናት ፍሰት እየገጠመና ያለ ችግር ምንድነው? ፖፑሌሽኑ በጣም ብዙ የሆነ በቆሎ ዝናባማ ከሆነ ጥቢው ዋግ ይመጣዋል። ብዙ ጊዜ የመድረቅ አጋጣሚ ይደርቃል። እና ሲደርቅ ሰው እንደዚህ እንትን ቻሌንጅ ይፈጥርብናል። ከዚህ መድረክ አቋያ ያው በየአመት የሰብል ልማት የንቅናቄ መድረክ ተካሄዶ ወደ ስራ እንገባለን። የዚህ አመት ደግሞ ለየት ባለ መንገድ ወደ ስራ መግባት መቻል አለብን በሚል የንቅናቄ መድረኩን የጀመርንበት ሁኔታ ነው ያለ። የተመረጡ ዋና ዋና ሰብሎች የሚባሉ አሉ። ከኛ ወረዳ አቋያ እነሱ ላይ እንዴት ለውጥ ማምጣት መቻል አለብን? ካሁን በፊት ያሉ ተግዳሮቶች ምንድናቸው? ከዚህ አቋያ በተለይ ከኛ ወረዳ አቋያ አለ ምን እንሰራባቸው? ከስንዴና ከበቆሎ አቋያ ነው ወደ 46% የሚሆነውን የመሬት ሽፋንም እነዚህ ላይ ነው እናሳርፋለን ብለን ያሰብነው። ከዚህ አቋያ እነዚህ ላይ ከፍተኛ የምርት ለውጥ ማምጣት መቻል አለብን ነው። የምርት ለውጥ ማናመጣባቸው የሚባሉ ተግዳሮቶች አሉ። ከነዚህ አቋያ ስንዴ ላይ በተለይ የምርጥ ዘር አጠቃቀማችን ዋና ማነቆ ሆኖ ይዞን ያለው ማለት ነው። ባለፈው አመት የተጠቀምነው ወደ 10200 አካባቢ ሄክታር ነው ስንዴ የዘራነው፣ ግን የተጠቀምነው ወደ 453 የሚሆን ኩንታል። ከዚህ አቋያ ምርጥ ዘር ላይ ገና ዳዴ ይያልን ያለንበት ሁኔታ ነው ያለ። እዚህ ላይ በሰፊው መስራት እንዳለብን የመድረኩ ዋና ጭብጣችን ይሆናል ማለት ነው። በሌላ መንገድ ከዚህ ከበቆሎ አቋያ ደግሞ በቆሎ ላይ እንግዲህ እንደሌሎች ሰብሎች ወልዶ ሊራባ ማይችል ሰብል ከመሆኑ ጋር ተያይዞ በቆሎ ላይ ቁጥሩን መጨመር ነው የመጀመሪያው። ቁጥሩን መጨመር በቁጥሩ ልክ ደግሞ የግባት አጠቃቀማችን በዛው ልክ መጨመር መቻል አለብን። በዚህ ደረጃ ግን ይሄን ዘግይት ቀድሞ መስራት መቻል ያለባቸው ከርሻ እስከ ጉርሻ ድረስ ያለውን የስራ ክትትል በተገቢው መንገድ መፈጸም አለበት። በሙያተኛ በኩል ያለ ክሎት አንድ ማነቆ ነው። በአርሶ አደሩ በኩል አውቆም ቢሆን የመተግበር ችግር ሌላኛው ማነቆ ነው። በሌላ መንገድ ደግሞ ምንድነው የለት ተለት ተግባሩን በሚሰራበት ሰዓት አደረጃጀቶችን ውጤታማ አድርጎ ሁሉም አርሶ አደሩ ለተመሳሳይ በመምጣት በኩል ያሉ ማነቆች አሉ። እነሱን በዚህ መድረካችን ተግባብተን እስከ ቀበሌ ድረስ ያለውን የክሎት ስልጠና ነው ጨምረን በተገቢ መንገድ መፈጸም አለብን ብለን ነው የተነጋገርን ያለነው ማለት ነው።